ሌሎች ሰበር መረጃዎች ደርሶናል። ለቻናሉ አዲስ ከሆኑ አሁኑኑ Subscribe በማድረግና የደወል ምልክቷን በማጥቆር ቤተሰብ ይሁኑ። ቪዲዮውን ላይክ በማድረግ ጀምሩት። እንግዲህ መረጃዎቻችን በተለይ ደደው አካባቢ በርከት ያሉ መረጃዎች አሉን። ዋርላ ወረዳ ውስጥ ብዙ መረጃዎችን ይዘናል። እሱን በማቅረብ ጀምራለሁ። በአጠቃላይ ግን ዋርላ አካባቢ ያለን ነገር ሲታይ አጠቃላይ ጥሩ የሚባል ነው። እንግዲህ ዋርላ ሰሞኑን በተለይ ደለንጋ ቤቶር ምችግ የሚባሉት አካባቢዎች ላይ የሽብሩን የስልጠና ማዕከል አድርጓቸው የነበረ መሆኑ ይታወቃል። እነዚህ አካባቢዎች ሙሉ በሙሉ በሚባል ደረጃ ከሽብር ቡድኑ ጸድተዋል። ሰሞኑንም ለሁለት ቀናት ጦርነት ይደረግበት የነበረው ይሄ ጨና ሚካኤል፣ ጨና መድኃኔዓለም የሚባሉ የነበሩት ቀበሌዎች ሙሉ በሙሉ እነሱም ከሽብር ቡድኑ ጸድተዋል። እንደውም እዚህ አካባቢ ሽብር ቡድኑ ጨና ሚካኤል አካባቢ በደረሰበት ወደ ሶስትና ወደ አራት እየተከፋፈለ ወደ ተለያዩ ቦታዎች ወደማያውቃቸው ሰፈሮች ሁሉ እየሄደ እየተቆራረጠ ያለበት ነው እርምጃ እየተወሰደበት ያለው። ብዙ ቦታ ነው የተመቱት። በተለይ ኮሶ መንደር የሚባለው እንግዲህ ከጭና የመጡ ናቸው። ኮሶ መንደር የሚባለው አካባቢ አዛዣቸው ጭምር ከባድ መሳሪያዎቻቸው ጭምር ነው እንደገቡ አልወጡም። እዚህ አካባቢ ከዚህ አካባቢ ተቆርጠው በሮቢት በደቅሸ ማርያም በኩል የስንዴ ሚካኤል አካባቢ ይሄዱ አሉ። በጣም በቁጥር ትንሽ ናቸው። እነዚህም እንግዲህ በዚህ ረፋድ የመውጣት እድል የላቸውም። ምክንያቱም የሄዱበት የተጠጉበት ቀለበት ወደ ወገን ወረዳ ውስጥ ነው ሄደው በቀጥታ የገቡት እና እነዚህም ተመሳሳይ ጣፈንታ አላቸው። ከዛ ከጭናማ አካባቢ እንግዲህ እስከ ታች ጀምሮ ከደለንጋ ጀምሮ እስከ ገፈት አምባ የተገፋው ሽብር ቡድኑም ከሞት የተረፈው አሁንም ጣፈንታው ተመሳሳይ ነው ነው የሚሉት የመረጃ ምንጮቻችን። እነዚህ እድሎች ቢኖሩም እዚህ አካባቢ በላይ ንጹሃኖች ሰለባ አድርጓል የሽብር ቡድኑ። በተለይ ጨና ሚካኤል ላይ ጨና አይበገር ትምህርት ቤት የሚባሉትን ትምህርት ቤቱን ሙሉ በሙሉ አውድመውታል። እዛ አካባቢ በርካታ ንጹሃኖችም ተገድለዋል። ምናልባት ቁጥራቸው በኋላ የሚደርሰን ከሆነ እናቀርባለን። እነዚህ ሰዎች ናቸው ከፍተኛ ጉዳት የደረሰባቸው የአርሶ አደር ቤቶች፣ ንጹሀን መኖሪያ መንደሮች ናቸው። እዚህ አካባቢ በተለይ አይበገር የጨና ሚካኤል አካባቢ በከባድ መሳሪያ ነው እንግዲህ ህጻናትም ንጹሀንም ባሉበት በቤታቸው ውስጥ ነው ሽብሩን የመታቸው። ተስፋ ሲቆርጡ ብዙ አካባቢ የሚያደርጉትን ነው እዚህ አካባቢ ያደረጉት። በዝርዝር ሌሎች መረጃዎችን በነገራችን ላይ እዚህ ጉዳቱን መጠን እዚያ ምንጮቻችን ለማጣራት እየሞከሩ ነው። በተከታታይ በምንሰራቸው የመረጃ ዝግጅታችን አዳዲስ መረጃዎች ካሉ የጉዳቱን መጠንም እንደዚሁ ለተመልካቾች ለማካፈል እንሞክራለን። በላይ ያው በርካታ ሰዎች መገደላቸው ነግረውናል። በቁጥርና በሁኔታዎች ያለውን እንድለዩልን ነው እንግዲህ ከሰዓት ይዘን እንመጣ ይሆናል። ምናልባት ዝርዝር መረጃ ካገኘን በዚሁ በኩል እንግዲህ በሶለላ ኪዳነ ምሕረት በኩል ወደ ኮን ያለውም ነገር ጥሩ ነው። ኮን ከተማም እንግዲህ ከረጅም ጊዜ በኋላ በቁጥጥር ስር ውላለች፣ በወገን ቁጥጥር ስር ማለት ነው። እንግዲህ የኮን የደለንጋ ወደዚህ ወደ ገፋት ያለው መስመር ጠቀሜታው ምንድን ነው? በላይ በዛ እንጮቄ ወንዝ የሚባለው ወንዝ ተከትሎ ወደ ዋናው መንገድ ከጋሸና ወልዲያ ያለውን መንገድ በአስተማማኝ ሁኔታ ለመጠበቅ የሚያስችል ነው። ጋሸናንም በምስራቅ አቅጣጫ በኩል ለመክበብ የሚያስችል ነገር ነው የሚሆነው። በዚህ አካባቢ እንግዲህ አሁን ከዚህ በላይ መገለጽ የማይቻሉ ነገሮች፣ በርካታ ጥሩ ነገሮች እንዳሉ ሰምተናል። በተለይ በዚህ በደለንጋ በኩል እስከ ዋናው መንገድ መውጫ ድረስ ያለው መስመር በዚህ ሁኔታ ነው። የእንጮቂ ወንዝን ተከትሎ ሌሎችም ወንዞች አሉ። በዚህ አካባቢ ያለው ሁኔታ በዚህ እየቀጠለ ነው። እንግዲህ ከጋሸና እና ከተወሰኑ ቀበሌዎች በስተቀር ዋርላ ነጻ የመውጣት እድሉ ሰፊ ነው። ከጋሸና እና ከተወሰኑ ቀበሌዎች በስተቀር ምናልባት ተለዋጭ ነገሮች ከሌሉ በስተቀር በሚቀጥለው አንድና ሁለት ሰዓት ውስጥ የተሻሉ ነገሮች እዚያ አካባቢ ሊሰሙ እንደሚችሉ ነገሮች እየተለዋወቁ ስለሆነ ከሰዓት ምናልባት ተጨማሪ መልካም ዜናዎች ሊኖሩ ይኖራሉ ብለን እንጠብቃለን። ከዛ ውጭ አሁን ዋርላ አካባቢ የሽብር ቡድኑ ታጣቂዎቹ ያሉባቸው የሚባሉት የጋሸና ቋና
ነው በዚህ በዋርላ በኩል በዚህ በኩል ጣሊት ወደሚባለው ጋዞን ባላድስ ወረዳ ላይ ወደ አሁን ተገኛለው አካባቢ ማለት ነው በጋዞ በሻሪያ ገነት በፈረስ መግሪያ በኩል ብቻ ነው አሁን ከላይ በኩል ያሉት እና ከጋሸና ወደ ታች ወደ ጣጃ ያለው መስመር ላይ አሁንም ሽብር ሆኖ ጋሸና ከተማ ዙሪያ ላይ ግን አሁንም ሽብር ሆኖና ያለው ከእንግዲህ ጋሸናም ተገማች እድሎች ኖሩታል ከተማው ከላይ ከመቄት አካባቢ የወገን ኃይል ለአስጨራሽ ትግል ካደረገ በኋላ ወደዚህ መስመር እየመጣ ነው ሱም በመቄት መረጃችን እናካተው ነው የሚሆነው ከጋሸና ወደ ላሊበላ በሚወስዱ መንገድ ላይ ጣጃን ድብኮን ዳቦ ከተማን አይደፈረን አካባቢዎችን ጨምሮ መልካም ነገሮች መኖራቸውን ሰምተናል። እንግዲህ እነዚህ ነገሮች ስናያቸው በላይ ጋሸና በአጭር ጊዜ ውስጥ ተስፋ ያለው አካባቢውን እናገኘዋለን። በተደጋጋሚ ስናገረው እንደነበረው የጋሸናን አስፈላጊነት የሽብር ቡድኑም የገለጸበትን ንጽጽር አይተነዋል። ይህን ቦታ ማጣት ማለት መቀሌን ማጣት ማለት ነው ይባል የነበረው እንግዲህ ራሱም እንደዛው እያለ ለነዋሪዎችም ይናገራል። እኛ ጋሸናን እንደ መቀሌ ነው የምንቆጥራት ብሎ መናገራቸውንም ከዚህ በፊት ለተመልካቾች አድርሰናል እና ምን ያህል አስፈላጊ ቦታ አድርጎ እንደወሰደው በዚሁ መገንዘብ ይቻላል። እንዲሁም ደግሞ የተነቃቂ መልእክቱም ሳይለይ ማለት ነው እውነት ነው በርቴቶችና የግለሰማት ላይ ከባድ መሳሪያ የጠመደበት መሳሪያዎችን አሁን ጋሸና ውስጥ በማህበራዊ ተቋማት፣ በጤና ጣቢያዎች፣ በሆስፒታሎች፣ በትምህርት ቤቶች፣ በሃይማኖት ተቋማት፣ በግለሰብ መኖሪያ ቤቶች አሁንም በዛ አካባቢ አድርጓል። እንዲሞት ሞታቸውን እንሟሟትበታለን ያሉት ከተማ ስለሆነ ከፍተኛ ጥንቃቄ የሚያስፈልገው ነው። እንደተባለውም በላይ እንግዲህ ከላይ ከደብረ ዘቢት ቀጥሎ ወደ ታች ከተመጣ በኋላ ሁነኛ መሬት ሆኖ የሚታየው ይህ ነው። አሁንም በድጋሚ ለማስታወስ ያክል ጋሸና በደቡብ ምዕራብ አቅጣጫ በኮን ወደ ወገልጤና ደሴ የሚወስድ ዋና መንገድ ያለው፣ በሰሜን በኩልም ከጋሸና ላሊበላ፣ ሰቆጣ፣ መቀሌ የሚያስወጣ መንገድ ያለው፣ በላይ በኩልም ወደ ምዕራብ አቅጣጫም ስትሄድ ከጋሸና ወደ ጋይንት፣ ደብረታቦር፣ ባህር ዳር ወይም ጎንደር የሚወስድ መንገድ ያለው፣ ወደ ምስራቅ አቅጣጫም ስትከተል ከጋሸና በስታይሽ ሐሙሲት በድል በኩል ወልዲያን የሚያገናኝ መንገድ ነው። ይሄ ቦታ በጣም ሁነኛ ቦታ ነው እንደሚሉትም እንግዲህ እዚህ ቦታ ላይ በቀላል ግምት ተሰጥቶት ይህም ቦታ ይለቀቃል ወይም ደግሞ እዚህ ቦታ ላይ በአነስተኛ ግምት ወይ ደግሞ በቀላል መስዋዕትነት የሚታሰብ ነገር ላይሆን ስለሚችል የጥንቃቄ መልእክቱ አብሮ በዚሁ ልክ ነው ሊያድግ የሚገባው። በአጠቃላይ እዚህ በላይ ደጋው አካባቢ፣ ዋርላ አካባቢ ትላንትና ከትላንት ወዲያ በነበረው አጠቃላይ ኦፕሬሽን 452 ምርኮኛ፣ 472 ክላሽ፣ 5 ድሽቃ እና በርካታ የእጅ ቦምቦች ተማርከዋል ማለት ነው። እዚሁ የዋርላውን ጋር በማያያዝ የመቄቱን ሁኔታ ስንመለከት በላይ በመቄት እንግዲህ አሁን እያልን የምንጠራው ከግረግር እስከ ጋሸና ባሉት ግራና ቀኝ ቀበሌዎች ነው። አጤውሃን፣ አርቢትን፣ ስሞ ዳገትን፣ ሰንጣቂ ገደልን የመሳሰሉት ምሽጎቻቸው እንግዲህ ትላንትና ከሰዓት በኋላ አብዛኞቹ ናቸው በወገን ኃይል ተሰብረው በቁጥጥር ስር የዋሉት። እነዚህን ለማስመለስ ሌሊቱን ሙሉ 5 ጊዜ የመልሶ ማጥቃት ሙከራ አድርጎ ነው መነሻውን ከጋሸና እያደረገ ከአጤውሃም ከገጣጤትም አካባቢ እየተነሳ እነዚህን አካባቢዎች መልሶ ለመቆጣጠር 5 ዙር ሙከራ ያደረገ ቢሆንም ግን ጨርሶ ሳይሳካለት ቀርቷል ብለውናል የመረጃ ምንጮቻችን። በተለይ በሁለት ዙር የመጣው የሽብር ቡድኑ ኃይል እንደውም ለወሬ ነጋሪ ሁላ የተረፈ የለም ነው የተመቱት ነው የሚሉት። አሁን በተደጋጋሚ እነሱ ማስተር አድርገነዋል ብለው የሚጠቀሙበት የትግል ስልት ቆረጣ የሚባለው እዚህ አካባቢ በፍጹም ውጤታማ አይደለም። ምክንያቱም ከታችኛው ከድብኮ ጀምሮ በዚህኛው እስከ ዥጣና ሾደ ወንዝ ድረስ የመቄትና የዋርላ ደጋና ቆላ ቦታዎችን የያዘ ሰንሰለት ነው። መከላከያ መሬቱን ሰፍቶ ነው የወገን ኃይል ልዩ ኃይሉም እየተንቀሳቀሰ ያለው። ራሳቸው እየተቆረጡ ነው። አዎ ራሳቸው አንድ መረጃ ዘንግተ ከሆነ እሱንም እንድትጨምርላቸው ነው ከጥንቃቄ መልእክት ጋር። አዎ አዎ ራሳቸው እየተቆረጡ ነው። እና በዚህ በደጋው አካባቢ በአጠቃላይ በሚባል ሁኔታ በጣም ጥሩ ነው የሚባለው። በተለይ በግራና ቀኝ በኩል ከከባድ መሳሪያ ሽፋን ውስጥ የአማራ ልዩ ኃይል እየሰራ ያለው ስራ በላይ በጣም ጥሩ ነው። መከላከያ በመደበኛ ጦርነት ከባድ መሳሪያዎችን ሽፋን ይሰጣል። የአማራ ልዩ ኃይል በግራና በቀኝ እየገባ ሽብር ቡድኑን በዚህ አካባቢ
ዋጋውን እየሰጠው ነው ማለት ነው። ከዚህ ወደ ታች ወደ ላስታ አጉራራች አካባቢውስን ወርድ በላይ አይደፈርና ድብቆ አካባቢ ያለው ነገር ጥሩ ነው። እዚህ አካባቢ ትላንትና ከሰዓት በኋላ የአየር ጥቃት በሽብሩ ላይ ተፈጽሞ ነበር። እንግዲህ አይደፈር ድብቆ የዳቦ ከተማ አካባቢ ያለው ነገር ጥሩ ነው። ግን አሁንም ከላሊበላ አካባቢ ካለው ኃይላቸው ወደዚያ አካባቢ ለማስጠጋት ሙከራ ያደረጉ መሆናቸው ተሰምቷል። ይሄ ድብቆ ማለት ከወደታች ላስታን በሙሉ ወደታች አድርገህ ወደ ላይ ደግሞ መቄትና ዋርላን ደጋማ ቦታዎችን አማካይዘ የምታልፍበት ቦታ ስለሆነ ይሄ አካባቢ ማስፈልግነቱ በዛው ልክ ነው ያለው ነገር። ግን አጠቃላይ በዚህ አካባቢ ባሉት ቦታዎች ጥሩ ነገር ነው ያለው የሚለው ነው። የነዚህ ቦታዎች በታችኛው ቦታ መያዝ ነጻ መውጣት በውቅን ቁጥር ስር መሆን አሁንም የጋሸናን መጋቢ መንገድ በተለይ ከላሊበላ ያለውን ትልቁን በመዝጋቱ በኩል ትልቅ አስተዋጽኦ ነው የሚኖረው ብሎናል የመረጃ ምንጮቻችን። እንግዲህ ጋሸና ከሁለት መስመር አሁን ጫናው የቀለለለት ነው የሚመስለው። በተለይ ከታች ከድብቆ መስመር ወይም ከላሊበላ መስመር ከላይ ደግሞ ከወገል ጤና ኮን ባለው በኩል እነዚህ ናቸው ያሉት። እንግዲህ አንድ የፊት ግንባር ነው የሚቀረው፣ እሱም ወደፊት ይዞ መግፋት ነው የሚሆነው። ነገሮችን በዚህ ልክ በሚደርሱን መልሰን እናቀርባለን። በላይ ወደ ሀብሩ አካባቢ ወደ ቆላው ወርደን ያሉት እዛው ደጋው ላይ ፀሐይ መውጫን የተመለከተ ና አካባቢውን የተመለከተ መረጃ ምናልባት ደላንታን የተመለከተ መረጃ አለን። በላይ ደራንታ ፀሐይ መውጫ ና መክሊት አካባቢ ፀሐይ መውጫ አሁን በተረጋገጠ ሁኔታ በወገን ቁጥጥር ስር ሙሉ በሙሉ መሆኗን ነው። ወደ መክሊት የምትባለው ከተማም ምናልባት የመረጃ ምንጮቻችን ወደዛ አካባቢ ካለው ግንኙነት አንጻር ካልሆነ በስተቀረ ጥሩ ነገር ይኖራል የሚል ነገር አለ። ከትላንት ጀምሮ እዛ አካባቢ ያለው የሽብር ቡድን ያው የደረሰበትን ኪሳራ ስንገልጽ ነበር፣ አስከሬን እዛ አካባቢ እየጫነ እየወጣ ነበር የሚል ነው። በዛው እንግዳው በተያያዘ ኩታ ግጥም ከሆነ የአምባሰልን መረጃ ላድርስና ወደ ሀብሩ ወርዳለሁ። በላይ ስላስታወስክን ያመሰግናለሁ። አምባሰል አካባቢ እንደተባለው በሌሎች ቀበሌዎችም የመስፋፋት ፍላጎት ታይቷል። ሰሞኑን ከነበሩት ቀበሌ 14፣ 15፣ 16 በተጨማሪ ቀበሌ 12 እና 13 ላይም የመስፋፋት ሙከራ አለ የሚል መረጃ ደርሶናል። እዚህ አካባቢም በነገራችን ላይ በከፍተኛ ሁኔታ ተመቶ ነበር የሽብሩ ነው። ግን እየተመታም አዳዲስ ኃይል እያስጠጋ ወጣቶችን ማስጨረሱን አላቆመም ነው። በዚህ በኩል ያለው እንቅስቃሴ በላይ ምንድን ነው አላማው? የሽብሩ ነው በዚህ በኩል ተራራማ ቦታዎቹን የአምባሰልን ተራራማ ቦታዎች ይዞ በውርጌሳና በጊራና ወንዝ በኩል ቁልቁል ወርዶ ወደፊት ያለውን የወገን ኃይል ከሊብሶ መሀል አምባ ወደ ኒኒቨር አካባቢ ያለውን የወገን ኃይል ከጀርባ የመቁረጥ እቅድ ያለውና ዋናውን አስፋልት በዛ መንገድ ወርዶ የመያዝ ሀሳብ ያለው መሆኑን ይገመታል። እንደዛ የሚሉ ነው የመረጃ ምንጮቻችን። ከተሳካለትም በፊት ለፊት ደግሞ ሄዶ ተራራ ለተራራ ሄዶ በውጫሌ በኩል የመውጣት ፍላጎት ያለው መሆኑን ይገልጻሉ። እንግዲህ ያለው ነገር ከዚህ አንጻር ነው። እቅዱን በሁለት ተገማች ነገሮች ወስዶ ነው ማየት የሚያስፈልገው። ዛሬ ደሴ አካባቢ የአምባሰልና የአካባቢ ተወላጆች ወጣቶቹ ከደሴ አካባቢ አጠቃላይ እንቅስቃሴ እያደረጉ ነው። ደሴ አካባቢ የሚገኙ የአምባሰልም የሀብሩም የዛ የአካባቢ ተወላጆች አጠቃላይ ወደ ውጫሌ ግንባር መጥተው ለወገን ኃይል አጠቃላይ ድጋፍ በመስጠት በሚያውቁት መልካም ምድር ላይ መረጃ እና የምግብ አቅርቦትን በማድረግ አጠቃላይ ድጋፍ በማድረግ ዝግጅት እንዳለና ደሴ አካባቢም በማታ በሞንታርቦ መኪና እየተዞረ በድምጽ ማጉያ እየተነገረ መሆኑን ሰምተናል። አሁንም ግን የቋሆ ብርኳ አባ የሚባሉት የአምባሰል ቀበሌዎች አሁንም የተለየ ትኩረት ያስፈልጋቸዋል፣ ትኩረት ሊነፈጋቸው አይገባም የሚሉ ናቸው። እንግዲህ ከዚህ ወደ ታች ወደ ሀብሩ ስንወርድ በላይ የጀርሳ በሚባለው አካባቢ የሽብር ሙ ወደዛ አካባቢ ተሻግሮ ደርሷል። ይሄ አካባቢ ወደ ወረባቦም ወደ ጭፍራ ምሌም ወደ በሀይቅ ትይዩ ቦታዎችም ለመውጣት የሚያስችለው መሆኑን እዚህ አካባቢ የተለየ ትኩረት ያስፈልገዋል ተብሏል። ባርኮታን የሚባለውን አካባቢ ተሻግሮ ጀርሳ ወደ ቡቦክሳ ወደ ወረባቦም ወደ ጭፍራም ወደ ላይም ደግሞ ለመውጣት ወደ ሀይቅ በኩል ትይዩ ስለሆነ ይህ አካባቢ
ልዩ ትኩረት ያስፈልጋል። ይሄ ነሐሴ መጨረሻ ላይ ሽብሩ ሆኖ ተመቶ የተመለሰበት መስመር ቢሆንም አሁንም ያለም እቅድ ሳይለውጡ በዚህ መስመር ተመልሶ እየመጡ ነው። በዚህ አካባቢ እንግዲህ ያደረሱትን ውድመት ሙሉ በሙሉ ዘርዝረናል። በላይ እንግዲህ አሁን በዚህ ሰዓት ትኩስ ጦርነት እየተደረገ አለበት ምንለው እዛ ዋርላ አካባቢ የሽብሩ ሆኖ የተቆረጠባቸው አካባቢዎች እና ወደ ዋናው መንገድ በተጠጋ ሁኔታ የተገፋው ከደለንጋም ከታችም የተገፈው ሽብሩ ነው። የመጨረሻ ቀለበቱ የፊታውራሪ መኩሪያ ዘገየ ሜዳ የሚባለው አካባቢ ነው። እዚህ አካባቢ አሁን በዚህ ሰዓት ትኩስ ጦርነት አለ። ሌሎች አካባቢዎችም ጦርነት አለ። ግን እዚህ አካባቢ ያለው ግን በጣም ወሳኝም ስለሆነ ይሄ አካባቢ በተለይ ከጋሽና መልካም ድራዊ ሁኔታ አንጻር ጠቀሜታ ያለው ቦታ ስለሆነ እዚህ አካባቢ ጦርነት የተደረገ መሆኑን መግለጽ እንወዳለን። በአጠቃላይ ግን ስንመለከተው በላይ ጠቅልል ለማድረግ ደጋማ አካባቢ ያለው ይሄ ደላንታንም ዋድላንም መቄትንም እና ከፊል የላስታ ጫፍን ይዘን ያለውን ነገር ስንመለከተው እጅግ ጥሩ የሚባል ነገር ነው ያለው። በአንጻሩ በቆላው አካባቢ ወጣ ገባ ያለው ነገር አሁንም ወጥቶ በሆነ ሁኔታ መስተካከል ያለበት መሆኑን የመረጃ ምንጮቻችን ጠቁመዋል። ወደ ሰሜን አካባቢ ስንሄድ በላይ በዚህ ከጨውበር ጀምሮ ባሉት ሁኔታዎች አልፎ አልፎ የሽብር ሁኑ ከባድ መሳሪያዎችን ተኩሳል። ከዛ ውጭ ግን የተለየ ነገር የለም። ውድ የቻናላችን ተከታታዮች ሰበር መረጃዎች ደርሰውናል። ለቻናሉ አዲስ ከሆኑ አሁኑኑ ሰብስክራይብ በማድረግና የደወል ምልክቷን በማጥቆር ቤተሰብ ይሁኑ። ቪዲዮውን ላይክ በማድረግ ጀምሩት።